أهم بدن بتاعتش ويزارو فرنا طوات لك أدوك من نالي سلنبرك لاغن يالشالكو سلاي بيكوني تا موق فلقي نبر ተረጋግ ቺ መከመስ ላልቻልኩኝ ይቅርታ ያው ልዩ ክትል የሚደረግበት ክፍል ውስጥ ስለገባች ላይ አልቻልኩ ያ ደግሞ በጣም አስጨንቆ ምንም አይነት ችግር ለማቷ አራስ ከደቂቃዎች በፊት ኢፔኪን አይቻት ነበር ምንም አይነት ችግር አይታይባት ለአሁኑ ሁሉም ነገር በጥሩ ሁኔታ እየተካሄደ ነው እና መቼ ነው የምትነሳው እህቴ መቼ ደህና ልትሆን ትችላለች አቷ አራስ ከባድ የሚባል ቀዶ ህክምናን ያደረገችው ወደ ራሷ እስከምትመለስ ጊዜ ሊወስድባት ይችላል ግን አታስብ እንዳልኩ አሁን ሁሉ ነገሯ ጥሩ ነው በጊዜ ሂደት ደህና ትሆናለች ትሆናለች አዎ አውቃለሁ በፈጣሪ ፍቃድ ደህና ትሆናለች በጣም አመሰግናለሁ ዶክተር አመሰግናለሁ ይቅርታ ጊዜን ስለተሻማው أنا يودي وسط اللقبة، الزاو نقناني عن الشيء إيش أباي؟ أباس شايين أستيت، من إن دهونة تاوكي عليش دور؟ أي، أنا إن أباي يولون من نقر أورتنا، من ما ينتج شكري لهم سلت لانتنا ونقرهم مورات انجلالا؟ من امي من نورو نقر اللي يعني تفات نبر يقر تارقي لي راسي ما قطع ترسل على الكوينو مالتي بانشينا بقوات دنياش مهال مقبات هالنبر امي ها كان قوات دنيينو من ام نقر اللي يعني اندق مو بدن بتاوك اللي اندق زامونا لنبر ابني من نبر اشي ملكام كان يونيلش يا مرري قباني الجالة ما تقباني أنا ودا أنت يميا قربين أندر مجالة من رامد موكرا لو أنت قنت قباني الله في سلاي قومي كالبين دم مود نقري هلو قن أنت أنين نانش عبر اللي نون أنش لمالكين قل لك يونا سوات أقابي قوم مستي مكنا تجمرا الله قوية كالرك بينون دي عراس ماشي من دزال عدرك أنا تدى من دنو بلا من لسلين ينجي يا مرني نودهن يمتهوك أي مسلين من ما ينسمي تسمتو لهاوك يجلال أنا هين نمتادر قول بي مسفر سلال فلك يونال ስለዚህ በመሐከላችን ብዙ መሰናከል አለ ወይም እኔና አንቺ አንድ ላይ መሆን የለብንም ማለት ደብሮህ ነው ግን ከዚህ በኋላ ምንም መቸገር የለብህም እሺ ለኔ ምንም ማዘን አይጠበቅብኝ ቢያንስ እኔ ላይ ምንም አይነት ፍላጎት እንደሌለ አይቻለሁ በነገራችን ላይ በጣም ነው የሚወድሽ አዎ በጣም ነው የሚወድሽ ግን በመሐከላችን ስላለው መሰናከል ልዋሽሽ አልችልም أني بفيت لاي تاوكي عالش بزوية ميز أستاي نغرار ليا لو أنا هادر راكوت نغر ستدرش بات آمني متتاين أراس قوي هنا ناكل من هادر قهنو ما جيس سولي تقدرات شلم مايدل ما نينو مال قدلكو اندازا عينت نغر على درام أشي داق مول بيهناو قوالو يفلقا بتقود دانكوان ما نينو متقودا وين متفنو قرطة درقات شلم عالفلقو نبر قن ما درق نبر أبيك أشي قوي لمن سلازي قد ايتا قنا انتا مسايا بلان بدم انا ورا مني مثلها اندزا من ادرق ايشان اشي قن كساعت ايبيكن اوسبيتالي جاية تالو اشني ممتات جلالو انا بزوم ايبيكن ايا تالو كزا والاتاج يالو مقبيت مهيرين جلالن ازا انا ورا مني مثلها اشي ترو اشي بك ابو هلا نقنا نيالن عرس زاري مشت لا يدرجتو دقسالة أبراهيل تير تجلالة آي بالي دشالي نال أبران النهيد أواك ترو أشي أشي نقد يوس بوالا نقنا نال نقنا نال እሺ እንግዲህ ልጅ ስለዛኛው ርዕስ ማውራት ስለማንችል ለምን ስለአዲሷ ጓደኛሽ አናወራ? ካቲ ጋር ካፌ ውስጥ ተቀምጪ ስለህግ ስለሆኑ ነገሮች እናወራ ወደኛ ጋር መጣ ማውራት ጀመረች። ምን አወራች? ጠበቃ ነች እና ገና መመረቋ ነው። ሌላ የምትጠይቂኝ ጥያቄ ካለ ቀጥ ይጠይቂኝ። ቆያያት ስለዚህ ሁሉ ነገር ምን አለችሽ? ነይ ተቀመጪ አለቻት ተቀምጠን እናወራ አለች። በቃ ይሄው እሷም ልጅቷን አታውቃትም ማለት ነው?
አይ ታውቃታለች ማ ይሄን ንቅድ ያቀናበረች አዲስ ጓደኛ እንዲኖረኝ እሺ ማርቪ እሺ ታይወርሹ ስሚ ማንንም እና ምንም ነገር ካንቺ አይበልጥብኝም እሱ ነው እሺ ማርቪ እኔ በጣም ነው የምወድሽ እኔም በጣም ነው የምወድሽ ከጎኔ ስላልሽ ደስተኛ እኔ ሞዴ በጣም ደስተኛ ነኝ የኔ ብቻኛው አቆንጆ ልጅ እንገናኛለን እሺ የኔ አይሻ ልጄ ሻምጭልኝ እሺ መቤት ሰላም እንኳን ደህና መጣሽ አመሰግናለሁ ሻዝጃለሁ ላንቺ ምንጣልሽ አዎ አዎ እኔም ተጣጣሪ ስለኛል መልካም ጊዜ ብዙ አስጠበቅኩሽ አይደል ልጄ አይ ገና መድረሴ ነው እናቴ አድርሳይ ነው የሄደችው በሩ ላይ እንዴት አልተገናኛችሁ አረ ባክሽ አይ ማንንም አላገኘው አይ በቃ በሚቀጥለው ጊዜ አስተዋውቃቻለሁ እናቴን በጣም ነው የምትወጃት እንደምወዳት እርግጠኛ ነኝ አይሻ ደህና ነሽ ትንሽ ያልተመቸሽ ነው የምትመስይው ደህና ነኝ ደህና ነኝ በጣም ደህና ነኝ እና ምን አዲስ ነገር አለ እስኪ ንገሪኝ ምንም ነገር የለም እፔክ የምትባል ጓደኛ አለችኝ ቀዶ ህክምና አድርጋ ሆስፒታል ተኝታለች እና እስከምትድን እየጠበቅኩ ነው ፈጣሪ ማራት ውዴ የኔ ወድ ድሩ እዩልሽ ይሄ ላንቺ ነው በጣም ነው የማመሰግነው ወይ በጣም የሚያምር ስጦታ ነው አያቴ በጣም አመሰግናለሁ አያቴ ምንም አይደለም በድጋሚ እንኳን ደስ አለሽ ምን አለ እናቴ ዛሬ እዚህ ኖራ ይሄንን ቀን ብታየው በእርግጠኝነት በጣም ትኮራብኝ ነበር አይደል እናትሽ በህይወቷ ስለ ንግድ ህይወት ፍላጎት ኖሯት አያውቅም ምን ነበር በዚህ ወንበር ላይ ተቀምጠሽ ብታይሽ ኖሮ በጣም ተኮራብሽ ነበር አዎ እዚህ አይነት ነገር ላይ ፍላጎት ኖሯት አያውቅም ያ ማለት ደግሞ በስራ በኩል በእናቴ ሳይሆን በአባቴ ነው የወጣሁት አንቺ ግን ከሱ በላይ ስኬታማ ታወኛለሽ ብያምናለሁ እኔ ውድ ይግቡ ወይዘሪት ድሩ በጠየቅሹ መሰረት ያለፉትን አመታት የቦርድ ሰነዶች ይሁን ይጅልሽ መጥቻለሁ በድርጅቱ ኢሜልም ልክልሻለሁ በጣም ነው የማመሰግነው ለምንድን ነው ሁሉንም ነገር እንድታመጣልሽ የጠየቅሻት ፍቃድ ያገኙትን ብቻ መሰርትቺ ነበር ካሁን በኋላ አታድ አይ አትላያቸው አንድ ላይ አስቀምጫቸው እሺ እንግዲያውስ ወይዘሪት ድሩ እንዳለችው አርጉ እሺ መቤት ይሄንን ሁሉ የጠየቅኩት ሆን ብዬ ነው የሆነ ትልቅ ጥቅም ያለው ፕሮጀክት ካመለጠን ለማየት ፈልጌ ነው እሺ እዚህ ላይ ጣልቃ መግባት የለብንም አይደል ድሩ እና የድግሱ ዝግጅት እንዴት እየሄደ ነው ያው ዝግጅቱን እያሰናዳ ያለው ድርጅት በሙሉ ፍጥነት እየሰራ ነው
يميغرمش نجر لزي همت درقس لما رق مكري نبر باونا ترو نبرا لكنا بنقراتش لاي سال نقرش رساوت هاكانن قابجيو نبر هاكانن نيلشو؟ او ياو بيتا سبتا بلو رمي تقاللو بيت عم ترونو اني ما راسن ارجوالو عراس؟ مالتي انك قرربي للا منال ترو اي ياو چقر ما يلوم بقلي واتش لاي قالك مقبات فلق جايد اللم قلن يارك شالشو نقر تككلاي مسلين قوي لامن مكنياتهم درجت وسط ميساروت شوفيروش لك عراس نقصو لاي متقراتون سيسامو انان نسوالي متقراتات شون سياوكو من بلو نمي اسبو تستي اسبو من بلو اسبالو ايو اللش درودي انيا سراتين يوچاچنن كراساچن لاي يتنان ناياتشو اللي ايتن عبلالتن بفزو ما ناوك هلونم سوكا قابزن هلونم كلنو متقرات يهلبن كن هنا قرت في كل دال هنا ارقط أنياني انقدي وساني وانشينا لما نيجي يوم زاري بقى زينه وده بيت مهيدا بقى عليهد يوم تفلقي نقدر كله دوي وزارة بيريهان لمدن يفلكات ما لبل لمن هنا ماوك يفلكش بتأم تلك الناس فلقي سلو هنا نقدر مورات يلبنه كان رقي زيت أبقي إيش ويزارو بيريهاني ونسو بسلك لي أنا قريش فلقال مانو من المالالوم قن بات أماس فلاقي نقرنو بلونيال اباكش يولونم سلك مملسال چلم سماتشو ناس سلك قطراتشو انتك أبلي صافي اهول ليهدنو يمت فلقيو نقر كان مدولت چالش بك اهيد جالا ملكام كان لانشم هيلو ويزارو بيريهان اهون سلك ساو استناتن اباكن سمهن انا قدهين نقرين انا بوهلا ملسان تدول اللي نارقالن ትምርት ቤቱን ደረጃ ላይ ማይቻልሽ እንዴ? አዎ አይቻለሁ። የተማርሽበትን ትምርት ቤት በጣም ወድጄዋለሁ። እውነት በጣም ደስ ይላል አሪፍ ነው። ትምርት ቤት ውስጥ ደሞ ስንገባ ምን እንደምታስቢ እናያለን። እናያለን። ግን ጠበቃዬ ምን ፍላጎትሽ ከበፊትም የነበረ ነው? አዎ ልጅ ያለው ጠበቃ ምን እንደምፈልግ ለእናቴ ነግሬያት ነበር። እና አሁን ቤተሰብሽ ስለዚህ ጉዳይ ምን ያስባሉ? በዚህ ጉዳይ ላይ አያትሽ እንደምትደግፍሽ አውቃለሁ ግን እናትሽስ ምን እንደምታስበው? ያው እናቴ أنا بفلكوت نجر لي هوليم تدقفني علىك. ده سلال. النات أرنات على لني يالشنو؟ آه بتأم. يهوليم سو النات إن كان يوت الله تمايده. الناتي من ده زنا. هولي أرسل برت تدقفني علىنو. هولي كقولني علىك. الناتي من ده زين سو النات. لكن ده قدر دنيا ما تجنن. عندن دي ليلوش سوش له هلني أتون علىك جن خلو بايد اللي. وش؟ أدمي أرجمنا، ناتي جدا ولجنا، عندي كرتا، أبيت ماجي. ما أعرف ودي عندي ما أدري قاس فلقينا قرار، لباقي استأجر بيت ولا كيف تشيلين تشالش؟ جن ماجي، تواطلا نقرش نبر، أيشان ودي تمارش بيت تمرت بيت ميدار لبين. أوك على لوجني هو ناس وزات أجر بيت مون على لبته، كقولني أشكار بحال عليه مكان أيه تشيل على لاتش. جن ماجي. هنا سلامة شيء ما تقول لبش مستين نبر شو أنشان نبر شو متى داري راجنو كونو لجي؟ أباك شو ما أعرف يلا منكوش نو هيدا استأجر بيت مكفتش. ماجي. جنا مكمت أجنو شاين خا ماربي ينكر كشنو سمين أشي ما يشي أشي دالو شي عندن دي هاي لنيا نتبيش على البر هلو نقر سلامنا دي آو هلو سلامنا عندو قد ديس لغات أمات أغر بيتون دي كفت فلغانا آو دزانا وندي ثانا دي دال آو دي لبس لي بات آمي كرتا يني ود إذا درس يا لمن منك أنت متجارة كوش إنك جناني على نايدل؟ سلسلة تسبي لي لك زبان ركنت شلا لين شو دي؟ بات أمام مسح جناله. إنك جناني على إنك جناني على ناتسبي. أمام مسح جناله. من ما دلهم؟ دهناوي. دهناوي. حساب سال كافل. آه يا شكرا لله مني كافل على ناتسبي. ركنت أنيالش. آه بهيجي هيجي ودي. أمام مسح جناله. ملكام كان. አመሰግናለሁ ምንድነው አልገባኝም ማየ እዚህ ምንድነው የምትሰሪው
አልገባኝም። ያው ምን መሰለሽ፣ በዚህ ሰዓት ብዙ ጊዜ ስራ ነበር የምትሆኙ፣ ለዛ ነው ጠየቅኩሽ። ከቤት አንድ ሞስደው ቃለኝ፣ ከዛ ሄዳለሁ። ቆይ ፖሊስ ጥያቄ እየጠየቅሽ ነው? አይ ማየን፣ እንደሱ አይደለም። አንቺን የማወራበት ምክንያት ስላገኘው ደስ ብሎኝ ነው። ማለቴ በጣም ናፍቀሽኛል። እባክሽ አሁን ጨዋታውን ተይና የምትፈልጊውን ነገር ተናገሪ። እኔና ማርቬ ለማታው ድግስ ልብስ ለመግዛት ልንሄድ ነበር፣ ግን ቀጠሮ አለኝ አለችኝ እና ምናልባት እኔና አንቺ አብረን መሄድ ከቻልን ብዬ ነው። እና ዛሬ ማታ ትመጫለሽ ማለት ነው? አዎ እመጣለሁ እንጂ። ንገሪኝ እስኪ፣ ልጄ ድርሻ ያላት ድርጅት ውስጥ የሚዘጋጀውን ድግስ እንዴት ብዬ እቀራለሁ? በነገራችን ላይ ማርቬ አዲስ ጓደኛ አግኝታለች። ስሟ አይሻን ነው መሰለኝ፣ በደንብ አልያዝኩትም። እንደ ሰማሁት ከሆነ ሁላችሁም አብራችሁ ተቀምጣችሁ ነው የተዋወቃችኋት። ማርቬ አስቀድመሽ እንደምታውቂያትም ነግራኝ ነበር። አዲስ ሰው ጋር ልሂድ ስትለኝ አልፈቅድላትም ነበር፣ ግን አያቷ ማን እንደሆነች ካወቀች ችግር የለውም ብዬ ፈቀድኩላት። እኔ እንጃ ላስታውሳት አልቻልኩም። ከተወሰኑ ቀናቶች በፊት ነው መሰለኝ ካፌ ውስጥ ተገናኝታችሁ አውርታችኋል። ምን ነው ረስተሽ ነው እንዴ? ያቺን ጠበቃዋን ልጅ ነው የምትይኝ? ጠበቃ ፈቅጄላት ሄዳለች፣ ግን እውነቱን ለመናገር ምንም ደስ አላለኝም። ለምን? ማርቬ እኮ ትልቅ ልጅ ናት። ከማን ጋር ጓደኛ መሆን እንደምትፈልግ ጠንቅቃ ታውቃለች። አዎ እሱማ ትክክል ነሽ። ግን ልጅቷ እንዴት ናት? አንቺ ተዋውቀሻታል አይደል? እኔ እንጃ እንደ ማንኛውም አይነት ሰው ናት። ግን ስለ እሷ ለምን ማወቅ እንደፈለግሽ አልገባኝ። አይ ዝም ብዬ ነው፣ ማለቴ ለማወቅ ያህል ነው። ለማንኛውም በቃ ብዙ አልያዝሽ። እባክሽ ፈርዳ፣ ከቻልሽ እድሜ ልክሽን ሙሉ ለሙሉ ተይኝ እሺ? ደስተኛ የሚያደርግሽ ነገር እሱ ነው፣ ግን ለእሱ ረጅም ጊዜ መጠበቅ አለብሽ። ማየ ከዚህ ሁሉ ዓመት በኋላ እናቴን አግኝቻት እንዴት በቀላሉ ለቃታለሁ? እንደ ሙጫ ነው የምጣበቅብሽ፣ እንደ ሙጫ። እንግዲያውስ በደንብ ተጣበቂ፣ ተጣበቂ። ይሄ ነገር መቼ እንደሚያበቃ እናያለን። ሄሎ ሄሎ፣ አይሻን እንዴት ነሽ? ሰላም ነው ወይዘሮ ፔሪያን? አዎ፣ አንድ የሆነ ደስ የሚል ነገር የተፈጠረ መሰለኝ። ማርቬን እንደምታገኛት ስትደርስበት ፈርዳ ራሷን የማይሆን ጭንቀት ውስጥ አስገብታለች። ቆይማ አቅደሽበት ነው ወይስ ሙሉ ለሙሉ አጋጣሚ ነው? ለማወቅ ስለፈለግኩ ነው። እና ማን ድሮ ታውቃለች ማለት ነው? ከብዙ ዓመታት በፊት እኮ ማደጎ ቤት በር ላይ ጥላኝ ነው የሄደችው። ልጇን ድሮንኩኝ ታውቃለች ማለት ነው? አዎ ታውቃለች። ግን ያ ሁኔታ ለአንቺ ደካማ ስሜት አላት ማለት አይደለም። ሚስጥሯ ተደብቆ እንዲቀር ስለምትፈልግ ብቻ ነው ለዛ ነው የደነገጠችው። ይኸውልሽ አይሻን ውዴ፣ ብዙ ተስፋ እንዳታደርጊ ውዴ እሺ? ምክንያቱም አሁን እናትሽ ሀሳቧ የምትወጂውንና ተስፋ ያልቆረጥሽበትን ትልቁ ህልምሽን ሙሉ በሙሉ ልታበላሸው ነው። እንድትናደጅ ስለማልፈልግ ነው። ወይዘሮ ፔሪያን፣ ከእሷ ጋር የሚያገናኘኝ ህልም ምኞትም የለኝም፣ ግን ከእሷ ጋር የማወራረደው ሂሳብ አለኝ። ገባኝ። እና ከማርቬ ጋር ያለው ነገር እንዴት ነው? እንዴት ሆናልሽ? በደንብ እየተግባባችሁ ነው? ንገሪኝ እስቲ። ታውቂያለሽ ማርቬ እኮ በጣም ደስ የምትል ልጅ ናት። አንቺና ማርቬ በደንብ እንድትቀራረቡ እፈልጋለሁ። ከዛ በኋላ እናትሽ እስር ቤት ስትገባ እርስ በርሳችሁ ትደጋግፋላችሁ። ልቤ ርፍ እንዲል ይህን ማድረግ እፈልጋለሁ። እሺ፣ አሁን በጣም ቸኩያለሁ ወይዘሮ ፔሪያ። መልካም ቀን ይሁንልሽ። ሄሎ። ቆይ ለምን እናቴን ቤት አላደረስካትም? ወይዘሮ ፔሪያን እኮ ወይዘሪት ድሩጓ እንድቆይ ስለፈለገች አንተም ወዲያውኑ እሺ ብለህ ተቀበልክ አይደለ? ቆይ ደግሞ እሱ ምን ማለት ነው? እያወራሁ ያለሁት ድሩን አደባባይ ላይ ስለመሳምህ ነው። ማርቬ ናት የነገረች። የነገረኝ ሰው ማንም ይሁን ማን አይመለከትህም። ዋናው ነገር አንተ እያረክ ያለው ነገር ነው። ስማይ ተጠንቀቅ፣ ራስህን መቀመቅ ውስጥ እያስገባህ ነው። ሌላ የምትፈልጊው ነገር አለ? ይኸውልህ እናቴ አይሻን ስለምትባል ሴት አንተ ፊት አውርታ ታውቃለች? ማለቴ ስሟን አንስታው ታውቃለች? ስለ እሷ ከዚህ በፊት ሰምተህ ታውቃለህ? የወይዘሮ ፔሪያን የግል ወሬዎች አልሰማም። ስለዚህ ከአሁን በኋላ መስማት አለብህ አራስ። ምክንያቱም እናቴ የግል ህይወቴ ውስጥ እያነፈነፈች ስለሆነ እኔም የእሷ የግል ህይወት ውስጥ መግባት ይኖርብኛል። ስለዚህ ጆሮውን በደንብ አድርገህ ክፈት። ተግባባን? እሺ እህቴ፣ በኋላ እደውላለሁ።